يتسبب المرت باندجر إيكونوميست بزراد الفترة بدهنت كنسان ديهم ودهندسري مر إيكونومي لم يدرجة ومواكريش كجر قليه أستواز وعبر كتال يهننم تصابي بمدرق يتبابروت من قستاد درجة تقلل لاغوباي بولتشي أسراز إنباستلال لفوساني مسرت على ما كفي تتكن بيامتو بتكم توري كبرا يتوبيا يتتمرت كمي مرت باتشو عقرات مكاكل أندوان دمهونو يزنرون يتتكن يتتلمات لتفاتني قبرنا مواكريش كجر بميل مري حساب بفاركلل أمي بارو ردع باقرا كف درجة لولتنيا جيزيا كبرو بلتم كتت مرتقار بتيها زغنين يونتيا اللاتشو يا منستر مسرابي التوكيوش يترقى ترك أمراج فابريكا وچنا يتت أسي سنسلة بالرشوش تساتفو بلتم بفار كل الامي بارو ردور الكفلي يتت سبل أمراج عرسو عدرو چنا الميوچن رشو أهونا يكو منا أمراج فابريكا وچن بموغو بنيتن ديوم يا امي بارا مكاكلين يواش رشا لماتنا يورر يقبرنا مرمر معاكل زرفون لما شقاقر يسرو يلو تنسروش بمملكة أكبروتا باقراتشن استم يا اندستري مسرت በመጣል ወይ ደግሞ ለኢንዱስትሪ መስፋፋት እንደርሾ ነው የሚያገለግል ሰብል ነው ስለዚህ ይሄ ሰብል ደግሞ ሪኮግኒሽን ሊሰጥ ይገባል ያገለግለ ባለው በሴት ሰንሰለት ውስጥ በጣም በርካታ የሆነ የሰው ኃይል የስራ ዕድል ይፈጥራል በስራ ዕድል መፍጠር ውስጥ ደግሞ ለኢኮኖሚው ኤክስፖርት ኮሚኒቲ ነው ወይ ደግሞ የኢንዱስትሪያል ኢንፑት ነው የተጥልማ ዘርፍ ቀደምት የሰው ልጅ ስልጣኔ መሰረት የሆነ ለአንድ ሀገር ፈጣን ኢኮኖሚ እድገት ትልቅ ድርሻ ያለው ነው። በሀገራችን በዘርፉ በሚሊዮኖች የሚቆጠሩ ዜጎች የስራ ዕድል ባለቤት ናቸው። በሴት ሰንሰለቱም ለበርካቶች የኑሮ መሰረት የሆነ የሰብል አይነት ነው። ታዲያ ይህ ቀን በሀገር አቀፍ ደረጃ መከበሩ በምርታማነቱ ላይ የተደቀኑ በርካታ ተግዳራቶችን በመፍታት ካሉት መልካም ዕድሎች ሀገራችን ተጠቃሚ እንድትሆን ያስችላል ተብሏል። በተለይም እኛን ተጠቃሚዎች እንደመሆናችን መጠን በሀገራችን በተሻለ ደረጃ በአቅርቦትም በጥራትም የተሻለ ሆኖ እንዲቀርብ በየዘርፉ ያለ ስቴክሆልደር በሙሉ የሚገናኝበትና ደግሞ ያሉት ችግሮች የሚታዩበት በመሆኑ በጣም ትልቅ ፋይዳ አለው ብዬ ነው የማስበው። ተቋማት ማበረታታት እሴት የሚጨምሩ ኢንዱስትሪዎችንም ማበረታታት ሴክተሩ ላይ በንግድ ውስጥ ያሉ አካላትንም ውቅና የመስጠትና አሁን እየሰሩ ካሉት ስራ በተሻለ ደረጃ እንዲሰሩ ለማነሳሳት በልማት ሂደት ላይ ያሉ ማነቆችን በመለየት የሚመለከታቸው አካላት እነዚህን ችግሮች ለመፍታት አሳይመንት ወስዶ የሚለያዩበት ፕሮግራም እንዲሆን ተደርጎ ነው ፕሮግራሙ በየአመቱ እንዲከበር የሚሆነው። እንዲህ ዞረን በምናይበት ጊዜ ለካ በዚህ ኤሪያ ብዙ ብዙ حبت منا مرتبت يا جراتشن ايكونومي من دق في بيت كارتونال بلن اندي سمان اني هم زاري بتام تسمتونيال بما يته مالتنا عندنا يا ارسو درون شجر ايه ولتنيا يا فابريكاوچون شجر تردون يرين ايوت يا ير بعالون لماكبر بمتاوبت نو مالتنا አሁን ላይ የግብርና ሚኒስቴር የተጥልማት ሰብል ምርትን በባለቤትነት መምራት ከጀመረበት ጊዜ ጀምሮ የተጥልማት ተግዳራቶችን ለመፍታት በራስ አቅም የሀገር ውስጥ ፍጆታን ለመሸፈንና ለውጭ ገበያ ለማቅረብ ከባለድርሻ አካላት ጋር እየሰራ መሆኑ ተነግሯል። እንደ ሀገር አቀፍ ደረጃ በተጥልማት ዘርፍ ያሉ ችግሮችን ለይተን ባለቤት አድርገንላቸው ተፈተው ሰብሉ ያለውን አቅም በተሻለ ደረጃ ልንጠቀምበት በሚያስችል ደረጃ የጋራ መግባባት ፈጥረን እንለያየለን ብለን አስባለን። ዘርፉ ትኩረት አልተሰጠም የሚልም ምሳቤ አለ። ነገር ግን ለዘርፉ ትኩረት ተሰጥቶ መሰራት እንዳለበት ደግሞ ቀዳችን ላይ ተቀምጧል ቀደም እንዳልኩት ማለት ነው። ስለዚህ እሱን አጠናክረን መስራት ይኖርብናል። እኛም በጉብኝቱ የተገኘ ነው ሴክተሮችን ክትትልና ግምገማ እናረጋለን እቅድና አቀዳለን። ስለዚህ ቀዳችን ወደ መሬት ለማውረድ ደግሞ ያጋጠሙትን ስትራቴጂክ ቻሌንጆችን እንዲሁም የመፍትሄ ሐሳቦችን ከባለቤቱ ማግኘት መቻል ስላለብን ነውና እሱን ቀጣይ በክትትላችን በደንብ አጠናክረን እንሄድበታለን። ከመስክ ምልከታ በተጨማሪ በተጥልማት ሴት ሰንሰለት ውስጥ ካሉ አካላት ጋር ውይይት የተደረገ ሲሆን በዘርፉ የገበያ ትስስር ችግር፣ የምርት ጥራት ውስንነት፣ የቴክኖሎጂ ክፍተትና የተሻሻለ የጥጥ ሰብል ዘር እጥረት እንዲሁም መዳመጫ ፋብሪካዎች በዘመናዊ መንገድ ያለመስራት ለጥጥ ምርታማነት እንቅፋት መሆኑ በውይይቱ ተነስቷል።